አካባቢው ሰው አለ የለም እንዴት ነው? ኳየር ፈተና ነበር በመጀመሪያ ግን ሰለል ጠይቁኝ ነበር ብዙ ተንበርክከን እየጸለይን አግዳሚ ነውና ስትጸልይ አንዳንዴ ጠብ እንባሲ ያገልጋይ ሚስት ምትከፍላቸው ከባድ የሆኑ ምታልፈባቸው ምራፎች ምንድናቸው? ልታቋቁሙ ምትችለው አይነት ሴት የሚፈልግ ይመስላል ያውን ወንድ ተጣልታችሁ ታቃላችሁ ወይ? አረ ተጣልተናልና ቀን እንዴ ዮሴፍ እንኳን ፍቅር ጉንፋን የሚይዘው አይመስልም። ያ አበባ ይዞ ምናምን እንትን ማረግ ምናምን ይሄ እኔ በፍጹም አይሆንልኝ ነገር ይሁን ሁኔታ ከባድም ቢሆን ክርስቶስ ያሳርፋል። በክርስቶስ ላይ ነው 2014ን ደግሞ የእረፍት ዘመን እንደሚሆን እናምናለን። ሃሌሉያ አሜን።